ኢማማማ ከእንቅስቃሴያችን ጀምራለን ናይት ረጋ ብለን ይሄው አንድ ሲጅ ከደረሰ ዩሬፒቲ የዴ ይመጣል ናይት ሁለት ይሄው ሶስት በጣም ሰው ነዘን አርገን አራት ቀላል አርገን ማማማ ስድስት በጣም አሪፍ ሰባት አዎ ስምንት ዘጠኝ አፕ አስር ሲረጋ ብለን ቺን ይሄው አንድ በጣም አሪፍ ሁለት ጋ ሶስት በጣም አሪፍ አራት አምስት ስድስት ሰባት ስምንት አዎ ቀለል ሰውነት ዘጠኝ አስር አንድ ላይ ደግሞ ይኸው አንድ በጣም አሪፍ ሁለት አዎ ሶስት አራት አምስት ስድስት በጣም አሪፍ ሰባት በጣም ቀላል ናቸው ስምንት ዘጠኝ አስር እግራችንን እንጨምርበታለን እዛው ባለንበት ቦታ አለ ተረከዝ ወደ መቀመጫ እየመጣን እንሄዳለን አዎ ሶስት እድዬ ቤትዬ በጣም ነው የምታምሩት ቤት ደስለ ስድስት አሀ ሰባት ስምንት ዘጠኝ አስር እዛው ተረከዝ መንካ ድረጋ ብለን ቺ ሶስት ሰውነት ነጠር ይላል በጣም አሪፍ አምስት ስድስት ሰባት ስምንት አፕ ዘጠኝ አዎ አስር እንደግማለን አንድ ጌር ሁለት ዳ አንድ ዳ ሁለት ሶስት በጣም አሪፍ አራት አምስት ስድስት ሰባት ስምንት በጣም አሪፍ ዘጠኝ አስር ይደገማል እስቲ አንድ ሲ ሁለት ሶስት ቀለል አድርገን አራት አምስት ስድስት ሰባት ስምንት ዘጠኝ አስር ሲደግሞ ጉልበት ማንሳት አንድ ይሄው ሁለት ያ ሶስት አራት ከፍ አምስት ስድስት ሰባት ስምንት ዘጠኝ ሰብ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር በጣም አሪፍ ክሮስ አድርገን መምጣት እንችላለን እዚህ ጋር ደርሰን ቺን ቺን ወደ ጎን ናይስ ሄድ አንድ ሲ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ሲረጋ ብለን አንድ ሲ አንድ እዚህ ጋር ሁለት አፕ ሲ ቺን ይኸው ቺንታችን ወሰድ አንድ ሲ ሁለት ሶስት ረጋ አራት ረጋ አምስት ረጋ ስድስት ረጋ ሰባት አፕ አንድ ላይ እስቲ አንድ ሁለት ጋ ሶስት አራት ፐርፌክት አምስት ፐርፌክት ስድስት ፐርፌክት ሰባት ፐርፌክት ስምንት አፕ ዘጠኝ አስር የጥንካሬ እንቅስቃሴ ነው የምንሰራው ተመልካቾቻችን ቀለል አድርገን ሰውነታችን እናስታስብል ሆነ እንቅስቃሴ ደግሞ አብረን እንቀጥላለን እስቲ ተቃጥላለ ቤታ አንድ እዚህ ጋ ሁለት እዚህ ጋ ሶስት እዚህ ጋ አራትና አምስት የመጨረሻው እስቲ ስድስተኛውን እዛው ያዝ እናደርጋለን ይኸው አፕ አንድ
ثلث ثلث أربع أمس سدس سبع ثمان زتين عشر وده في تجا فاستي هيو أم هو أربع أمس سدس تجا فاستي هيو أقول كات أن ثلث ثلث أربع أمس سدس تجي هيو تنيك أنت كشارة قبلن جفا أن ثلث كيرو ان هولن صوت ارى ام سيدي زور سيدي ها زور سب سيدي سيدي مدى فولا لارفا اسيرا ديو ترى غني غالن هولن صوت ام سيدي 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 مايت ግራጃችን እንቀጥላለን ማለት አንድ ሁለት ሶስት አራት አምስት ስድስት እንመለሳለን ናይ ዘጉልበት ይረፍሽ አረፈ ጉልበት ናይ ሳብ ፎር ሴፕ ሳምስትሪንግ ወደም ገባ ሰውነታችንን ሁለት ሶስት አራት አምስት ስድስት ቀስ ብለን ተረከዛችን ላረፍ ይሄው ያዝ የግራችንን ጣት አንድ ሁለት ሶስት አራት አምስት ስድስት ቀስ ብለን እንመለሳለን ይኸው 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 ዞር ወዳልተራንበት ሳይድ አለን እዚህ አንድ ሁለት ሶስት አራት አምስት ስድስት ሁለቱም እጅ መዳፍ ወለል ላይ ያርፋል አንድ ሁለት ሶስት አራት አምስት ስድስት ቀኝ እጃችን ቀስ ብለን እንየው እስቲ አንድ ሁለት አራት አምስት እዛው ቀስ ብለን ጉልበት አረፍ ይበል ናይስ አፕ ሽንጣችን ገባው ደስ ወደ ውስጥ ሁለት ሶስት አራት አምስት ስድስት ናይስ ተረከዛችን ላይ ቀስ ብለን አረፍ እንላለን ይኸው ያዝ አንድ ሁለት ሶስት አራት አምስት ስድስት ናይስ ቀስ ብለን ብዲ ሲገባ ወደ ውስጥ ይኸው አንድ ሁለት አራት አምስት ስድስት ወደፊት ሄድስ ይኸው ዘርጋጃችን ወደፊት ናይስ ይኸው አንድ ጉልበት ቀጥ ሁለት ሶስት አራት አምስት ስድስት ቀስ ብለን ቀና ሰብሰብ ሰብ ይሄ የመሟሟቂያ እንቅስቃሴውን በዚህ ጨርሰናል። ተመልካቾቻችን ካፍተቁ የታወለ ተመልሰን መተናል። ዳምፔሎች አሉ እነዚህ ቀለል ያሉ ኪሎዎች ናቸው። እኔ ወደ 7.5 5 ኪሎ የሚሆን ዳምፔል ብለን ከመሳተ እያለሁ ቤትሽም እንደዛው ኤዲም እንደዛ ተስነስነ ኪሎ ዳምፔል ይዘናል። በእነዚህ ሰውነታችን ጥንካሬ እንቅስቃሴ በደንብ ያስፈልጋል። ሰውነታችን ጠበቅ ጠበቅ ማድረግ ጠንከር ጠንከር ማድረግ ያስፈልጋል። አሪፍ ወርካውት የሚባለው ሁለቱም የጥንካሬን እንቅስቃሴ የሚያጠቃልል ስለሆነ ቀለል ባለ መንገድ አብረን ለመስራት እንሞክራለን ማለት ነው። በተቻለ መጠን መላውን የሰውነት ክፍላችን ለማሰራት እንሞክራለን። እችን ትከሻችን አሰራና ሰውነታችን እንጠበቃለን። ዳምፔሎቻችን ተራ በተራ ወደ ላይ ብድግ እናደርጋለን። ሁለት ሰሰ ሁለት ሰ እየቆጠም እንሰራለን ማለት ነው። እሺ ሬዲ። እዚህ ጋር ተነስተን አንድ የምንለው በዚህ ግራ ጋር ሲሆን ነው አንድ ሙሉ ራውንድ የሚሄደው ማማል ራችን በትከሻ ስፋት ልክ እናደርጋለን። ጉልበት የትንሽ ሶፍት ተች ይኖረዋል። ስራ ይ ሶፍተች እንዳለች እንጀምራለን። ሌዲ ጎ ጋ አንድ እንላለን። ይኸው ቀኝ ማንሳት በትከሻ ትዩ ተነሱ ይመልሳል። አዎ ጣ ሶስት ናይስ አፕ እዚህ ጋ ይኸው ይኸው አራት ለስድስት ነው የምንሰራው። 12 አምስት ትከሻችን ላይ ያለውን ትጋ ሰብሰብ ያደርግልናል ማለት ነው። አይሰማም? ከፍከፍ አዎ አፕ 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 ይኸው ማንሳት በጣም ደስ ይላል። ይኸው እዚህ ጋ 9 10 ሁለት ይቀራል። እስቲ አንድ መጨረሻው ሁለት ለወገባችን ይጠቅማል። ይህን ሰርተን ደግሞ ሁለቱም እንደግማለን ማለት ነው። ይቻላል አይደል? ያዝ አድርገን ወረድ ብለን
ተመልሰን መተልልጅን እንቀጥላለን በጣም አይ ሲያረፍ አላችሁ ቢካሚ ለማል ቀላል ናይስ ቢካሚ እንዴት ትልስ ነው መሰራ ወረድ እንላለን ተመልሰን እንቀጥ ማለት ብቻ ከዛ ሁለት ለዙር ተላለን እንደግማለን ማለት ሬዲ ተዘጋጁ ተዘጋጁ ዳንፔላችንን በእጃችን ይዘናል ኮገብ ሳንታጠፍ ቁልፍ ነገሩ ወገብ ቀጥ እንዳለ ትያየ እንወርዳለን ተመልሰን መተን እዚህ የቆም የጀመርንበት ቦታ ላይ እናፋለን ተዘጋጁ ሬዲ ጎ አን ወረድ ሁለት ታ በጣም አሪፍ ሶስት በጣም ደስ ይላል አብ አራት አዎ አምስት እ ስድስት እንደ ሰባት ወረድ ስምንት ዘጠኝ አስር እናመሰግናለን ናይስ አፕ እዚሁ ነን ይኸው እንዘጋጅ እንዘጋጅ ሬዲ ጎ አንድ ቀና ሰውነት ሁለት አፕ ሶስት ይኸው አራት ቀና የተቆጣጠነ ሰውነታችንን ሳይሰማ ሜዲ በጣም አሪፍ በጣም አሪፍ አቤት ደስ ሲል አቤት ሲያምር ሁለት ይቀረናል አዎ ሁለት አሁን የሚቀጥለው እንቅስቃሴ ደግሞ በተመሳሳይ መንገድ አንድ ለትከሻችን እንሰራለን ሳይድ ፍላይ እናደርጋለን ከዛ ደግሞ ላንጅ እንሰራለን ዳንቴላችንን ይዘን እንመለሳለን እንሄዳለን እንመለሳለን ይቻላል ይህ የሚከብደን ከሆነ አንድ እግራችንን እዚሁ አድርገን መሄድ መመለስ መሄድ መመለስ ይቻላል ከሁለቱ እንቅስቃሴ ተመልካቾቻችን ቅልላቸውን መርጠው መስራት ይችላሉ እኛ ግን ምንድን ነው የምናደርገው እኛ በቀኝ እንሄዳለን እሱ ሲመለስ ደግሞ ግራ እንወስዳለን ከዛ ሰውነት ይላል ማለት ነው አላችሁ አይደል ይኸው እንጀምራለን ይኸው ሲጋዝን ወደ ጎን አድርገን ተመልሰን መተን እዚሁ ነው የሚገ ሬዲ ሬዲ ጋ አንድ መቅጠም ሁለት አብ ይኸው ሶስት ይኸው መቅጠም አራት አቤት ሲያምር ደስ ሲል ሰውነት ላይ የሚሰማው ስሜት ሰውነታችን ጠንከር አዎ ሲል ድካም ሲጠፋ ጥንካሬ ሲመጣ ብርታት ሲጨምር ይታወቀናል የመጨረሻ ይሄን ይመስላል በጣም አሪፍ በጣም አሪፍ አሁን ምንድን ነው የምንገባው ምንድን ነው የምንገባው ያ ሴትኛውን ሲስ ሄድ ናይስ ጠንካራ እግር ኪ ፖይንቱ ምን ይሆናል እስቲ ግቢ ኪ ፖይንት ምን ይሆናል ወሳኝ ወሳኝ ነጥቦቹ እስቲ ግቢ ዘው ያዛርጊ ሰውነት ቀጥ ወገብ ቀጥ እንዳለ ይሆናል ወገባችን ሁልጊዜ ስትሬት ይሆናል እዚህ በተሻለ መጠን ጉልበታችን ከእግራችን ጣት ባያልፍ መስመር ቢሰራ በቃ በጣም የሚያምር ሰውነት ይኖረናል ማለት ነው ያው እንደ ኤዲ ብንለብስ የሚያምርብን እነዚህ የእግር ጡንቻዎቻችንን እንቅስቃሴ ስንሰራ የምንለብሰው ልብስ ሁሉ ቆንጆ ይሆናል ያምርብናል ማለት ነው ስለዚህ ዳምፕላችንን እንይዛለን ተኛውን ስቴፕ እንቀጥላለን ማለት ነው በቀኝ ነው የምንጀምረው ሬዲ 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 ጋው ይኸው አንድ ሰውነት ኮንትሮል እያደረግን እንመጣለን ሁለት ይመለሳል ሰውነት ሶስት እዚያው ይመለሳል አራት ይመለሳል ይመለሳል እንቆጣጠራለን ሰውነታችንን እንቆጣጠራለን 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 አዎ እዚህ መጨረሻውን ሁለት ማለት ነው በጣም ደስ ይላል በጣም ደስ ይላል እነዚህ የመጨረሻዎቹ አሁን የሰራናቸውን ሁለት እንቅስቃሴዎች አንዳንድ ዙር ነው የሰራነው አንዳንድ ደግሞ እንመለስ ፈርዳል ወዳችንን ሰብሰብ ባል ጠንካራ አድርገን ነው የምናነሳው ትከሻ የስካፑላ የምንለው ሁሉ በደንብ ይሰራል ዴልቶይድ በደንብ ይሰራል ማለት ነው አይደል ሰብሰብ ሰውነታችንን ጠበቅ አድርገን ከጉልበት ትንሽ ሸብረክ ብለን ትበቃ ትንሽ ይችን ያህል እግር በትከሻ ስፋት ልክ አድርገን ቁልቁልፍ ነጥቦቹ እነዚህ ናቸው ዳምፔላችንን እንይዛለን ያዝን እዚሁ ሬዲ ሬዲ ጋ ሁለት ሶስት ጊዜ አይሰማም
አራት በጣም ደስ ይላል አምስት ሰላም ገፋ ማረክ አሃ ዘጠኝ አሃ ሁለት ይቀራል በጣም አሪፍ አሁን በግራን ጀምር ሬዲ ዝግጁ ናችሁ ሬዲ ዝግጁ ሬዲ ጎ ይሁም ይሄ ሰውነት ኮንትሮል እዚህ ጋ እዚህ ጋ እዚህ ጋ እዚህ ጋ እዚህ ጋ እዚህ ጋ አቤት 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 እንደገና አንድ የመጨረሻውን ሁለቱን ዳምፔል ሊሆን ይችላል። ትራይሴፕስ ደግሞ ትራይሴፕስ ከዚህ ከያዝንበት ሰውነታችንን ጂማችን ስለሚመች በንብርክክ መስራት ይችላለን። ከዚህ ያዝን እናደርጋለን። እችን ወደ ላይ መግፋት ነው። እችን ወደ ላይ መግፋት ይቻላል። እችን ወደ ላይ መግፋት እንችላለን። ሌላኛውን የሰውነት ክፍላችንን ሰርተን ወደ ታችኛው ከወገበታች ያለን ሰውነት ስንሄድ ሌላኛው ሰውነት ክፍል ምን እያደረገ ይጠብቀናል? እረፍት እያደረገ ይጠብቀናል ማለት ነው። ስለዚህ የሚቀጥለውን እንቅስቃሴ ስንሰራ ኃይል ጉልበት እናገኛለን ማለት ነው። አሁን ትራይሴፕስ ነው የምንሰራው። ከዛ ተመልሰን ደግሞ ትራይሴፕስ እንተውና ወደ እግር ጡንቻ እንመጣለን፣ ወደ ኳድሴፕስ ምናምን እንመጣለን። ያኔ ትራይሴፕስ ጡንቻችን ምን ያደርጋል? እረፍት ያገኛል። ስለዚህ ዝግጁ ናችሁ? ከዚህ ከንብርክክ መስራት እንችላለን። ምቹ ምንጣፍ ካለን ቁመንም መስራት እንችላለን። ናይስ። ሁለት ዳምፔሎች እንይዛለን። ክርናችን ወደኋላ ይሄዳል። ከዛ ዛው ቀጥ እያለ እየተመለሰ ይመጣል። ሬዲ ሬዲ ጋው ሄው አፕ ሄው አንድ ሁለት ዩረድ ሶስት ዩረድ አራት ዩረድ አምስት ዩረድ ስድስት ዩረድ ሰባት ዩረድ ስምንት ዩረድ ሁለት ይቀረናል። አንድ የመጨረሻውን ብዙ ጊዜ ሴቶች ትራይሴፕስ ጡንቻ ይንጠለጠልና ምን እናድርግ የሚል ጥያቄ ተመልካቾች ጊዜ ይጠይቁናል። ስለዚህ ለዚህ ለትራይሴፕስ ጡንቻ በጣም ለተንጠለጠለ ጡንቻ እንደዚህ አይነት ቀለል ያሉ እንቅስቃሴዎችን ቤት ውስጥ መስራት ይችላሉ ማለት ነው። ማማን በጣም አሪፍ ትካማለን ምንሰራንና ስለዚህ ወደት እንሄዳለን። አሁን ስኳታችን እንሰራለን። እግር በትከሻ ስፋት ልክ ይሆናል። ሁለቱንም ዳምፔሎቻችንን ይዘናል። ወደ ኋላ ቁጭ እንላለን። ከዛ ተመልሰን ቀጥ ይላል ሰውነት ማለት ነው። እሺ ሬዲ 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 ጎ። አንድ ቀና ሰውነት፣ ሁለት ቀና ሰውነት፣ ሶስት ቀና ሰውነት፣ አራት አቤት ሲያምር፣ አቤት ሲያምር፣ አቤት ሲያምር፣ ውበት ልዩ ነው እኮ ይሄ። ሁለት ይቀራል። አንድ ያዝ፣ እዛው ያዝ አድርጎት እስኪ ያዝ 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 ሰውነት መዝምን። ሁለት ሶስት አምስት ስድስት እዚህ ባለንበት ኦብሊክ የመጨረሻ እስቲ ምንም አንሰራም። ሰውነታችንን ጠበቅ አድርገን መያዝ ብቻ ነው። ጠበቅ ኦብሊክ ይኸው 12 ሰከንድ። አንድ ሁለት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አንድ ሁለት። ናይስ። በጣም ደስ የሚል ያለቀ ነው። ተመለስ። ጥንካሬ አላል? ናይስ። ጥንካሬ የለም? ጠንካራ አላለም እንዴ? ድካም የለም? ድካም ድካም የለም። ሳብቺን እስኪ ወደፊት ይችን አርሚያ ሰርተና ናይስ። ሳብቺን ሁለት ሶስት አራት አምስት ስድስት እዚህ ጋር አምስት ስድስት ሰውነት
ፈታ ሰውነት ፈታ ሰውነት እቺን ያዝ እስቲ እቺን ያዝ እስቲ ይኸው ቀና ሁለት ሶስት አራት አምስት ስድስት ሰባት ስምንት እንቀይራለን ናይስ አፕ ያው ሰውነት ያዝ እግር ላይ ስለሰራን አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ሲያርፋል ችግራ ግሮ ወደኋላ ትሄዳለች ናይስ ይኸው አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ናይስ እንደ ወትሯችን ሁሉ ፈጣሪ ኢትዮጵያን ይጠብቅ ህዝቦቿን የሚባርክ መልካም ጊዜ በሌላ ጊዜ በሌላ ተመሳሳይ ፕሮግራም እስከምንገናኝ ቸር ሰንብቱ ቻው እንላለን ቴንክ ዩ ሶ ማች